ከሪሶርሶች ጋር አብረን የምናየው ሌላ ነገር ምንድነው? አሁን ሪሶርሶች ለያንዳንዱ ታስክ እንዴት አሳይን ማድረግ እንደምንችል አውቀናል። ለሪሶርሶቹ ደግሞ ክፍያ መሰየም ወይንም የደሞዛቸውን ያንዳንዱ ሪሶርስ የሚከፈለው ክፍያ ስለሚኖር ሰው ከሆነ ደሞዝ ይኖረዋል። እቃና ማቴሪያልም ከሆነ ለእቃው የሚከፈል ክፍያ ስለሚኖር ያንን ክፍያ ለሪሶርሶቹ አሳይን ማድረግ የሚለው ነው። ያንን ለማድረግ የት ነው የምንሄደው? ሪሶርስስ የሚለው ቀኝ ጋር ክሊክ በማድረግ specified people and equipment for the project የሚለውን ክሊክ ስናደርግ እነዚህ ሪሶርስ ኔሞቹ አሉ ኦሬዲ የሰጠናቸው አሳይን ያደረግናቸው ናቸው። ከዛ ያው appropriate email address or something የምትፈልገውን ነገር መምራት እንችላለን if there are people። አሁን እኛ ኢንትረስትድ የሆነው ምንድነው ክፍያቸው የሚለው ላይ ነው እና ስታንዳርድ ሬት ፕላስ ኦቨርታይም የሚሰሩ ከሆነ ኦቨርታይም ሬት የሚለውን ክፍያ እዚህ ጋር መወሰን እንችላለን ማለት ነው። እና እንዴት ነው የምናደርገው ማለት ነው? resources ከዛ specify people and equipment for the project ይላል። ከዛ ይሄ ቴብል ይመጣልናል ሪሶርስ ኔም ኦሬዲ ያለበት እና ይሄንን መሰየም እንችላለን ማለት ነው። ለምሳሌ ለፕሮጀክት ማኔጀሩ በሰዓት የምንከፍለው 100 ብር ቢሆን $10 per hour ብንል ኦቨርታይም ደግሞ $20 ብንል እንደዚህ ያደረግን አሳይን ማድረግ እንችላለን ማለት ነው። እንግዲህ ይሄ የሚጠቅመን ምንድነው? ይሄ ሁሉ ሪሶርስ የሚከፈልበት ዋጋ አለ ለፕሮጀክታችን አጠቃላይ ወጪ ካልኩሌት ለማድረግ እነዚህን ሁሉ አሳይን ካደረግን በኋላ በጀታችንን ማወቅ እንችላለን፣ አጠቃላይ ወጫችንን ማወቅ እንችላለን፣ ለቁጥጥር የሚያመችናል ማለት ነው።